ሰላም ጤና ይስጥልኝ ተከበራችሁ የተወደዳችሁ የዩቲዩብ ቻናል ተከታታዮች ዘለቀ ነኝ ከዘለቀ ዩቲዩብ አካዳሚ በዛሬው ቪዲዮ ይችላልችሁ ወደ እናንተ የመጣሁት የዩቲዩብ ቻናል ኔማችሁ እንዴት ባጭር ጊዜ ውስጥ መቀየር ይችላልችሁ የሚለው ነው። ግን በመጀመሪያ እዚህ ጋር ተገባላችሁ ቻናል አባታራችሁ ላይ ኦኬ ዘን ክሊክ ታደርጉታላችሁ። በአንድ ጂሜል አካውንት መልቲፕል ቻናል ራን የምታደርጉ ከሆነ የመቀየር የምትፈልጉትን ቻናል ለማግኘት ስዊች አን አካውንት ትሉታላችሁ። ኦኬ ስዊች አካውንት በሚልበት ጊዜ በዚህ ጂሜል አካውንት ራን ማድረጋቸው ቻናሎች ይመጡልኛል። ዜን እዚህ ጋር ኔሙን መቀየር ፈልገውን ቻናል ኦኬ ክሊክ አደርጋለሁ ወይም እዚህ ጋር ቻናል አባታሪ ላይ ክሊክ አደርጋለሁ ወይም ቻናል ፕሮፋይል ፒክቸር ላይ ዜን ዩር ቻናል እንደዋለሁ። ኦኬ እንደዚህ ይመጣልኛል። ዜን ምንድነው ነው ካስተማይዝ ቻናል። ኦኬ ካስተማይዝ ቻናል በሚለው ሰዓት እዚህ ጋር ፕሮፋይል ፒክቸር ላይ ፔንስ ላይ ከናለች ቻምፒየንስ ላይ ከና አንዴ ክሊክ አድርጋታለሁ። ኦኬ ኦኬ እዚህ ጋር ዩር ቻናል ኢዝ ሊንክድ ቱ ብራንድ አካውንት ይለኛል። ባይ ዘ ወይ ዩቲዩብ ቻናል በምትከፍቱበት ጊዜ ሁለት አይነት አካውንቶች ነው ያሉ፣ አንደኛ ፐርሰናል አካውንት ሁለተኛ ደግሞ ብራንድ አካውንት ማለት ነው። የሁለቱም ራሱን የቻለ አድቫንቴጅ እና ዲስአድቫንቴጅ አላቸው። ምናልባትም ግልጽ ካልሆነላችሁ ጥያቄያችሁን ኮሜንት ቦክስ ላይ አስቀምጡልኝ። ዜን ኤዲት ለዋለው ኤዲት በሚልበት ጊዜ ፕሮፋይል ፒክቸር ክን መቀየር ትፈልጋለህ ወይስ አትፈልግም ይለኛል። ፕሮፋይል ፒክቸራችሁን መቀየር ትችላላችሁ። ኦኬ በዚህ መንገድ ያመጣልኛል። ዜን ብራንድ አካውንት ስለሆነ በዚህ ጋር መጣችሁ ቼክ ክሊክ ማድረግ ነው የሚጠበቅብኝ። ዜን አንድ ቻናል ኔም ጋ ጽፍና ሴቭ ማለት ሴቭ ነው። ኦኬ አሁን የቻናሉ ኔም መቀየሩና አለመቀየሩን ቼክ ላደርገው መጀመሪያ ቻናል ፕሮፋይል ፒክቸር ላይ ክሊክ አድርጋለሁ። ዜን ዩር ቻናል እለዋለሁ። ዜን ኦኬ ኩል ተቀይሯል ማለት ነው። ዌል በዚህ መንገድ እንግዲህ የቻናል ኔማችሁን መቀየር ትችላላችሁ። የምናታውቁትም ብዬ ሳይሆን ያው ማታውቁ ካላችሁ ለማሳየት ያክል ነው። ቪዲዮ ከተመቻችሁ ላይክ ካደረጋችሁ በኋላ ሌሎች እንዲያውቁት ደግሞ ሼር ማድረጋችሁን እንዳትረሱ። ሀሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡልኝ። ስላዳመጣችሁኝ አመሰግናለሁ። በድጋሚ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ።